ስለዚህ ንዕማን ወረደ የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ በቅጥልቅ አለ ስጋውም እንደ ትንሽ ልጅ ስጋ ሆነ ሁለተኛ ነገስት ምዕራፍ 5 ቁጥር 14 ድንቅ ሆነ በተቀበው ኋላ የሚጸልይበት ልዩ ጊዜ ማክሰኞ ሰኔ 21 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደር ሳትቤ ይካሄዳል። ነፍሳትን ከየትኛውም አይነት ደዌ ለመፈወስና ለማውጣት በተዘጋጀ ልዩ የቤተክርስቲያናችን ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ዘላቂና ፍቱን የሆነ ፈውስን ያመጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ ስራር ውስጥ ላሉ ነፃ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብት የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። በእናንተ ቤተሰብ ላይ በዚህ ዓመት የታቀደ የትኛውም የጨለማ ጥንስስ የሚገል ለሞት የሚያደርስ በሽታ የሚያፈራርስ እግዚአብሔር አምላክ ዛሬ ልክ እንደዚህ ውሃ ይገለብጠዋል። እሄ ፊቴ እንዳለ ቆሳስሎ ነበር እጄ እንዳለ እንደዚህ ቆስሎ ነበር ውሃ የተጸለየበት ይሄ እጄ ተጠቅሜ ተፈውሻለሁ። ባለቤቴ ለ18 ዓመት በቶንሲል ትታመም ነበረች። ልጄም ደግሞ እንዲሁ በጨጓራ ትታመም ነበረችና መጣው ውሃውን ይዤ ወደ ቤቴ ሄድኩኝ ማለት ነው። ውሃውን ሰጣቸው። ውሃ ከጠጡ በኋላ በሁለት ቀን በአንድ ሰከንድ ውስጥ የሁለታቸውም አንድ ጋ ጨጓራም ቶንሲልም አንድ ጋ የሁለቱም አንድ ጋ ተጠርጎ ከህይወታቸው ላይ ወጣ ማለት ነው። ታዲያ ማክሰኞ ሰኔ 21 ከማለዳው 1 ሰዓት ጀምሮ ቢሾፍቱ ቀበሌ 02 ቃጅማ ድልድያ አካባቢ በሚገኙ የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያርፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍት ተነሳ ቀንበር ይሰበራል። አሜን ቲቪ